ሰላም የኢትዮ ዓለም ክችን ተከታታዮች በሙሉ ሰላም ሰላም ብያለሁ። ዛሬ በጣም የሚያምር የአሳ ስቴክ በበርበሬ እንዴት አድርጌ እንደምሰራ አሳያችኋለሁ። አሁን የሚያስፈልገኝ አሳ ነው። ይሄኛው ግማሹን ነው የምጠቀመው ማለት ነው። ግማሹን አሳ ነው የምጠቀመው፣ ሁሉንም አይደለም። ዛሬ የምጠቀመው ሳመን ፊሽ ነው፣ ወይም ደግሞ የሳመን አሳ ነው የምጠቀመው ማለት ነው። ሙሉውን አልጠቀምም፣ ግማሹን እጠቀማለሁኝ። አጥቤ አስተካክዬ ተመልሼ እመጣለሁኝ። በዚህ አጋጣሚ አዳዲሶች ከሆናችሁ ሰብስክራይብ የምትለዋን በመንካት ኦል የምትለዋን ነክታችሁ ቤተሰብ እንድትሆኑኝ አዳዲስና ጠቃሚ የሆኑትን ቪዲዮዎች በምሰራበት ጊዜ በቶሎ ደርሳችኋል ማለት ነው። ነባሮቹ ደግሞ ለምታበረታቱኝ በጣም አመሰግናችኋለሁ። አሳዬን ሳመን አሳውን እንዲህ አጥቤ አስተካክዬ መጣው። በርበሬውን ጨመርኩበት። ከዛ ትንሽ ኮረሪማ እንጨምርበታለን ማለት ነው። የሳመን ፊሽ ወይም ደግሞ ሳመን አሳ ብዙ ሲዝኒንግ አይፈልግም። ትንሽዬ ከሁሉም እንጨምራለን። ብላክ ፔፐር ወይም ደግሞ ቁንደ በርበሬ ጨመርኩበት። እዚህ ጋር ደግሞ የነጭ ሽንኩርት ዱቄት አለኝ፣ እሱንም ትንሽ ጨመርኩኝ። እዚህ ጋር ደግሞ የቀይ ሽንኩርት ዱቄት ሶልት ማለት ነው፣ አኒን ሶልት እንጨመርኩበት። እሱን አሁን አዋህደዋለሁኝ። ከዛ በጣም ትወዱታላችሁ በእውነት ሞክሩት፣ በበርበሬ ማለት ነው። እዚህ ጋር ደግሞ ኮኮናት የኮኮናት ዘይት አለኝ፣ እሱን አድርጌ ማንኛውም ዘይት መጠቀም ትችላላችሁ። እኔ ግን ኮኮናት ዘይቱን ፍራይስ አድርግ እሱን ነው የምጠቀመው። በጣም እንደምትወዱት እርግጠኛ ነኝ። እዚህ ጋር ደግሞ ሀርብ ሚክስ ሀርብ አለኝ፣ እሱን እጨምርበታለሁኝ ማለት ነው። እናንተ እንደ ፍላጎታችሁ ነው። ሚክስ ሀርቡ ያጣፍጠዋል፣ ሞክሩት፣ ትወዱታላችሁ። አሁን በምፈልገው መጠን ቆራርጬ አስቀምጣለሁ ማለት ነው፣ ለመጥበስ ማለት ነው። እንዲህ በምፈልገው ሳይዝ ቆራርጬ ተመልሼ እመጣለሁኝ። በዚህ አጋጣሚ ላይክ የምትለዋን እንዳትረሱ። ብዙውን ጊዜ ላይኳን እንረሳለን፣ አውቀን ሳንሆን በቃ ዲስትራክት ወይም ደግሞ በቪዲዮ ተስበን ላይክ ሳናደርግ እንወጣለን። ላይክ እና ሼር ማድረግ እንዳትረሱ። እግዚአብሔር አምላክ ያክብራችሁ። በእውነት ስለምታበረታቱኝ ሁሉ በጣም አመሰግናለሁ። እዚህ ጋር ኦይል ስፕሬ አለኝ። ቤኪንግ ትሬ ላይ እንዲ ስፕሬ ያደርግና ማለት ነው። ብዙ ዘይት አልጠቀምም፣ ባንጠቀም ምርጥ ነው። በኦቨን ስለምንጠብስ ዘይት ባታበዙ ጥሩ ነው። በእንደዚህ አይነቱ ቆራርጬ አዘጋጅቼ ጨርሻለሁኝ። አሁን ትንሽዬ አስፈላጊም አይደለም፣ እናንተ ባትጀምሩትም ችግር የለም። ስፕሬ አርጌ ኦቨን ውስጥ አርጌ አበስላለሁ ማለት ነው። ይህኛውን ከጓሮ የቆረጥኩት የቀይ ስር ቅጠልና የቆስጣ ቅጠል አለኝ እዚህ ጋ ትንሽ ጠበስ ጠበስ አርጌ አብሬ የማቀርበው ማለት ነው። ሰርቼ አሳያችኋለሁኝ፣ ተከታተሉኝ። እዚህ ጋ ቆስጣውን ከትፍና ትንሽ ስቴሙን ወይም ደግሞ ነጭ ግንዱን ለብቻው ከሽንኩርቱ ጋር እጠብሰዋለሁ። ቆርጬ ለብቻው እንትን አደርጋለሁ ማለት ነው። ከቅጠሉ ጋር እኩል እንድበስልልኝ እኩል እንደሆንልኝ ማለት ነው። እዚህ ጋር ስቴሙን ብቻ ለብቻ ቅጠሉን ለብቻ ነው ስጨምር ስጠብስ የምጨምረው ማለት ነው። በዚህ አጋጣሚ እንዲህ ቅጠላ ቅጠሎች ግሪኖችን ብንበላ ብንጠቀም በጣም ምርጥ ነው ለጤናችን። አይረን በጣም እናገኝበታለን። ከዚህ ፉሎፍ አይረን ነው። ደግሞ ጓሮ ብኖረን እና ተክለን ብንበላ እንግዲህ ሁሉም ሰው ይኖረዋል ማለት አይደለም። እኔ ግን በጓሮዬ እንዲህ ተክዬ ስትበሉ ለራሱ ቴስቱ ለየት ያለ ነው። የሆነ እርዝሊ ቴስት ነገር አለው። በጣም አሪፍ ነው። ሁሉንም እንደዚህ ከትፌ አሁን ቅጠሉን ለብቻ ስቴሙን ለብቻ ነው የምጠብሰው። እንደነገርኳችሁ የቀይ ስር ቅጠል ደግሞ ከግንዱ ከስሩ ቅጠሉ ነው ጥቅም ያለው በጣም እና ቅጠሉን በስሙዚ መልክ መጠቀም ትችላላችሁ። በተለያየ በሰላጣ መልክ መጠቀም ትችላላችሁ እና ፕሊስ ሞክሩት። ይሄኛውንም ከጓሮ የቆረጥኩት ነው። ስቴሙንም ለብቻው እንትን አደርጋለሁ ማለት ነው። ግንዱን ማለት ነው። ግንዱ ሳይሆን የቀዩ ግንድ ነው እንግዲህ አዶና ቅጠሉንና እሱን ለብቻው
አርጌ እንዲ አስተካክየም ተመልሼ መጥቻለሁኝ። አሁን ግባቶችን በብረድስት በመጥበሻ አርጌ ጠብሰዋለሁ ማለት ነው። ዘይት ያስፈልገናል። ዝንጅብል አለኝ፣ ነጭ ሽንኩርት ስለሌለኝ ነጭ ሽንኩርት ፔስቱን አለኝ የተፈጨው ማለት ነው። ዝንጅብሉ ለብቻው መጀመሪያ ስንጠብስ አሮማ ይሰጣል፣ በጣም ምርጥ ሽታና ቃናውን ለራሱ በጣም ያጣፍጣል። ሳናቃጥል እንዲጠበስ ጠበስ እናደርግና ከዛ ሽንኩርታችንን ወይም ደግሞ ነጭ ሽንኩርቱን የተፈጨ ነጭ ሽንኩርቱን እጨምርበታለሁኝ ማለት ነው። አንድ የሾርባ ማንኪያ ጨመርኩበት ነጭ ሽንኩርቱን። እንትኑ ብኖራችሁ አሪፍ ነው፣ ከትፋችሁ ብታጠብሱ ከዝንጅብሉ ጋር አንድ ላይ በጣም ጥሩ ሽታና ቴስት ሰጠዋል። በደንብ ሳይቃጠልብኝ ቶሎ ብዬ ሽንኩርቴን ጨምሬ ጠበስ ጠበስ አደርጋለሁ። እኔ ቶሎ ቶሎ ነው የምጨምረው። እዚህ ጋር ደግሞ ማስተር ሲድ አለኝ፣ የፌጦ ፍሬ ነው፣ ፌጦ ፍሬ ማስተርድ እንግዲህ ፌጦን አይደል። እርድ አለ እጨምራለሁ። እዚህ ጋር እናንተ እንደ ፍላጎታችሁን የተለያየ ነገር መጠቀም ትችላላችሁ። እኔ ግን ማስተር ሲድ እና ፌጦን ወዳለሁ፣ ለጤናችንን በጣም ጠቃሚ ስለሆነ እሱን እጨምርበትና እጠብሰዋለሁ። እርድን በማንኛውም ዶሮ ወጥም ስትሰሩ ብትጨምሩበት ከላዩ ደስ ይለኛል፣ እውነት ጥቅሙ በጣም ብዙ ከመሆኑ የተነሳ ማለት ነው። እና አሁን እዚህ ጋር ስቴሙን ወይም ደግሞ ግንዱን ጨምሬ ከሽንኩርቴ ጋራ ጠበስ ጠበስ አደርጋለሁ ለተወሰነ ደቂቃ ማለት ነው። ከዛ ኦል ፐርፐዝ የሚል ሲዝኒንግ አለኝ፣ እሱን ጨምርበታለሁኝ። የቬጅቴብል ስቶክ አለኝ፣ እሱን ጨማጊ ማጊውን ጨምርበት አዋህደዋለሁ ማለት ነው። ከዛ ቅጠሎቹ የቆስጣና የቀይ ስር ቅጠሉን አንድ ላይ ጨምሬ ጠበስ ጠበስ አድርጌ ተመልሼ እመጣለሁኝ። ተከታተሉ እንግዲህ። እኔ በጣም ግሪን ወዳለሁኝ፣ ግሪን ነገሮችን ብንበላ በጣም አሪፍ ነው። ተጠቀሙበት። ጨው ጨመርኩበት እንዲበስሉ። ተመልሼ መጥቻለሁኝ። በጣም መብሰል የለበትም። ጠበስ ጠበስ እናደርጋለን፣ ቫሊውን እንዳያጣ ማለት ነው፣ ጥቅሙን እንዳያጣ። በጣም ስናበስለው ቫይታሚን ሚኒራሎቹን በጣም ብዙ ጥቅሞቹን እንገላለን። እና ለብ ለብ ባለ እንደዚህ ሰርተን ጨርሰን መብላት እንችላለን። አሁን እኔ በስሎልኛል፣ ወደ ማቅረቡ እሄዳለሁ ማለት ነው። ሳህኔ እንደዚህ አዘጋጅቻለሁ። አሳዬ በእንደዚህ አይነት መልኩ በሚያምር መልኩ በስሎልኛል። አሁን የጠበስኩትን የቆስጣና የቀይ ስሩን ቅጠል እንደዚህ አዘጋጅቼ የጠበስኩትን አሳዬን እንዲህ እላውላ እናደርጋለን። በምትፈልጉት መንገድ ማዘጋጀት ትችላላችሁ። እዚህ ጋር ደግሞ የፎሶሊያ ስቲም የተደረገ ያለ እሱን ለከረል ለከለር ነው ለዴኮሬሽን እንዲያሳምር አደረግኩኝ። ይሄ ፔስት ነው፣ እኔ የሰራው በቤት ውስጥ የሰራሁት ፔስት ነው። ከጓሮ የቀረጥኩት እንትን ሁሉ አሳ ብቻ ነው ያልተከልኩት። እና ፔስቱን እንዴት እንደሰራው ሌላ ጊዜ አሳያቸዋለሁ። የተሰራው ከስፒናች ከፓርስሊ ባዝል አለው ካንት ቲንክ ኦፍ ኤኒቲንግ ናው ጠፋብኝ። ትንሽ የቃር አደረኩበት እና እሱ አለበት። ሌላ ጊዜ ያሳያቸዋለሁ። ኮሪያንዶ አለበት ፐስቶ ማለት ነው። እና እዚህ ጋር ደግሞ ቀይ ምን ትማትም ልጬ ዴኮሬሽን እንደዚህ አድርጌ አሁን ለመብላት ለስታኬን ሶ ደሊሽስ ሶ ቴስቲ ሞክሩት። በጣም ትወዱታላችሁ። በጣም ጤናማ ምርጥ ምጣፍጥ ምግብ ባጎርሳችሁ አጠገብ ብትኖሩና ብታዩት ደስ ይለኛል በእውነት። ፔስቱ በጣም በጣም ምጣፍጥ ልጆቼ ወደውት ልሞቱ ነው። እና ይህንን ፔስት አንድ ቀን ሰርቼ አሳያቸዋለሁኝ። በዳቦ ቀብተን መብላት እንችላለን፣ በተለያየ ነገር መብላት እንችላለን ፔስቱን። እና ፕሊስ ሞክሩት፣ እንደምትወዱት እርግጠኛ ነኝ። በእንደዚህ አይነት አሳ በበርበሬ ሰርቼ አሳየኋችሁ ማለት ነው። ከወደዳችሁት ላይክ ሼር ማድረጉን እንዳትረሱት፣ ኮመንት ደግሞ ስጡኝ። ማስተካከልም ያለብኝ ነገር ካለ እንዳስተካክል ማለት ነው።
በጣም ወዳችኋለሁ። ሁሌ ስለምትከታተሉኝ ኮመንት ስለምትሰጡኝ ከልቤ ነው በጣም ማመሰግናችሁ፣ ወዳችሁ። ሁሌ እርዳታችሁ አይለኝ፣ እንረዳዳ። ሼር በማድረግ ደግሞ ለሌሎቹ እንድታዳርሱ ሌሎቹም ደግሞ እንድጠቀሙበት ማድረግ እንድትችሉ በትህትና ጠይቃቸዋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ። ወዳቸዋለሁ። ባባይ